Facebook የኢንተርኔት ትራት ባለባቸው አካባቢዎችና ኢንተርኔት በሌለባቸው አካባቢዎች አገልግሎቱን የሚያቀርብ ሰው አልባ አውሮፕላን አስተዋወቀ። አውሮፕላኑ በፀሐይ ኃይል የሚሰራ ሲሆን የኢንተርኔት አገልግሎት በሌለባቸው አካባቢዎች ላይ ፈጣን የኢንተርኔት አገልግሎት ለማቅረብ ታስቦ ነው የተሰራው ተብሏል። አዲሱ የፌስቡክ አውሮፕላን ሰፊ ክንፍ ሲኖረው የክንፉ ስፋትም ከቦይንግ 737 አውሮፕላን ጋር እኩል ነው ተብሏል። ከክብደት አንጻር ግን የአውሮፕላኑ ክብደት ትንሽ ከሚባል አንድ ተሽከርካሪ ክብደት ያነሰ ነው። ሰው አልባ አውሮፕላኑ ያለማቋረጥ ለአንድ ወር ያህል በአየር ላይ በመቆየት አገልግሎት ሊሰጥ ይችላል ሲልም ኩባንያው አስታውቋል። እንደ ኩባንያው ድሮኑን ለመስራት ያስፈለገበት ምክንያት በሚሊዮኖች የሚቆጠሩ የኢንተርኔት አገልግሎት ተጠቃሚ ያልሆኑ ሰዎች በቀላሉ የፈጣን የኢንተርኔት ተጠቃሚ ለማድረግ ታስቦ ነው። የፌስቡክ ባለቤት ማርክ ዙከንበርግ እንደተናገረው አዲሱ የኢንተርኔት ማስተላለፊያ አውሮፕላን ሙከራ የተሳካ ነው። በሙከራችን ወቅትም በአንድ ሰከንድ እስከ 10 ሜጋባይት የሚደርስ ዳታ ማስተላለፍ ተችሏል።